Good job. İyi ya. Yani ne alayım tüm ya, ne yapıyorsun ya, razı mısın? Hande ya, what's your favorite animal, you know? የኔ ፍቅር የማውራት ፍላጎቱ አንድ አረሳውም አንድ አስተማሪው ቃል እኔ ጠፍቶብኝ እንትን እላለሁ እሷ በጣም ነው የሚያወራው ቁብጥስጥስ ቁብጥስጥስ ሰራለች አሁን ላይ መቼ ልታ ነው እያሰብኩት ወይኔ እንዴት ዝም አልኳት ልኳን በነገርኳት እኔ እሱ ጠፍቶ እላለሁ እሷ ኧረ ሚሼ ኮልስ አለ ነው ክፍል ውስጥ እያስተማርኩ እሱ ጓደኛው ሲያገኝ ነው እና ለምን አያወራም ዛሬ